በአስቸኳይ ጊዜ አዋጅ ኮማንድ ፖስት የወጣ የአስቸኳይ ጊዜ እርምጃ አፈጻጸም መመሪያ። ህገ መንግስታዊ ስርዓቱን ለማስከበርና የህዝብና የዜጎችን ሰላምና ጸጥታ ለማስጠበቅ የሚኒስትሮች ምክር ቤት መስከረም 28 ቀን 2009 ዓ.ም የአስቸኳይ ጊዜ አዋጅ የደነገገ ሲሆን በቅርቡ በተለያዩ ሀገራችን ክፍሎች የተሰዋለውን የጸጥታ መደፍረስ በአጭር ጊዜ ውስጥ በቁጥጥር ስር አድርጎ የህዝብን ሰላምና ጸጥታ ወደነበረበት ለመመለስ በየቦታው ለታየው ሁከት፣ ረብሻና ስርዓት አልበኝነት ዋነኛ መገለጫ በሆኑ አውዳሚ ተግባራት ላይ ጣሉን ክልከላ፣ እንዲሁም ክልከላዎቹ ሲጣሱ በአዋጁ መሰረት የሚወሰዱ የአስቸኳይ ጊዜ እርምጃዎችን በመለየት አስቀድመው ግንኙነት ዘዴዎች መለዋወጥ። አንቀጽ 2 ከሽብርተኛ ድርጅቶች ጋር ግንኙነት ማድረግ። በሽብር ከተሰየሙ ድርጅቶችና ከጸረ ሰላም ቡድኖች ጋር ማናቸውንም ግንኙነት ማድረግ። የአሸባሪ ድርጅቶችን የተለያዩ ጽሑፎች መያዝ፣ ማሰራጨት፣ አርማቸውን መያዝ ወይም ማስተዋወቅ፣ የቴሌቪዥን ወይም የሬዲዮ ፕሮግራምን መከታተል፣ የኢሳት ኦኤምኤን እና የመሳሰሉትን የሽብርተኛ ድርጅቶች ሚዲያዎችን ማሳየት፣ መከታተልና ሪፖርት ማድረግ የተከለከለ ነው። አንቀጽ 3 ያልተፈቀደ ሰልፍና የአደባባይ ስብሰባ። የህዝብና የዜጎች ሰላምና ጸጥታ ለማስጠበቅ ሲባል ከኮማንድ ፖስቱ ፈቃድ ውጪ ማናቸውም ሰልፍና የአደባባይ ስብሰባ ማድረግ የተከለከለ ነው። አንቀጽ 4 ለህዝብ አገልግሎት አለመስጠት። ህዝብ የሚጠቀምባቸውን ወይም ፈቃድ የወጣባቸው የንግድ ስራዎች፣ ሱቆች ወይም የመንግስት ተቋማት መዝጋት ወይም ምርትና አገልግሎት ማቋረጥ፣ ከስራ ቦታ ያለበቂ ምክንያት መጥፋት ወይም ስራ ማቆም፣ ተገቢውን አገልግሎት አለመስጠት፣ ስራን መበደል፣ የመንግስት ወይም የግል ተቋማት ሰራተኞች ወደ መደበኛ ስራቸው እንዳይገቡ መዛትና ማስፈራራት የተከለከለ ነው። አንቀጽ 5 በትምህርት ተቋማት አድማ ማድረግ። በትምህርት ቤቶች፣ በዩኒቨርሲቲዎችና በሌሎች ከፍተኛ የትምህርት ተቋማት የመማር ማስተማር ሂደትን የሚያውክ አድማ ማድረግ፣ የትምህርት ተቋማትን መዝጋት ወይም በእነዚህ ተቋማት ላይ ጉዳት ማድረስ የተከለከለ ነው። አንቀጽ 6 በስፖርት ማዘውተሪያዎች አድማ ማድረግ። በስፖርት ማዘውተሪያ ማዕከላት ከስፖርታዊ ጨዋነት ውጪ የሆኑ ሁከቶችን፣ ብጥብጦችን መፍጠር የተከለከለ ነው። አንቀጽ 7 የተሽከርካሪዎችን እንቅስቃሴ ማወቅ። የተሽከርካሪ የእግረኛና ሌሎች የመጓጓዣ ዘዴዎችን እንቅስቃሴ መንገድ በመዝጋት በዛቻና በሌሎች መሰል ድርጊቶች ሰላማዊ እንቅስቃሴን ማወቅ፣ አገልግሎት ማስተጓጎል፣ የመጓጓዣ ዋጋ ታሪፍ መጨመር፣ የሚመለከተው አካል ከደለደለው የስራ ስምሪት ውጭ መሆን የተከለከለ ነው። አንቀጽ 8 በመሰረተ ልማቶችና ሃይማኖታዊ ተቋማት ላይ ጉዳት ማድረስ። በግል በህዝብና በመንግስት ማናቸውም ተቋማት በመሰረተ ልማት፣ በኢንቨስትመንትና በሌሎች የልማት አውታሮች እንዲሁም በሃይማኖታዊ ተቋማት ላይ በማንኛውም መንገድ ጉዳት ማድረስ ወይም ዘረፋ መፈጸም የተከለከለ ነው። አንቀጽ 9 ህዝባዊና ብሔራዊ በዓላትን ማወክ። ህዝባዊና ብሔራዊ በዓላትን በማንኛውም ሁኔታ ማወክ፣ ማደናቀፍ ወይም ከበዓሉ ዓላማ ጋር የማይገናኙ የፖለቲካ አጀንዳዎች ወይም መፈክሮችን በማንኛውም መንገድ ማስተጋባት የተከለከለ ነው። አንቀጽ 10 ሃይማኖታዊ፣ ባህላዊና ህዝባዊ በዓላት ላይ ቅስቀሳ ማድረግ። ሃይማኖታዊ ተቋማት ውስጥ በሚደረጉ ስብከቶችና ትምህርቶች ሃይማኖታዊ አስተምህሮ ከማድረግ ውጪ በህዝቦች መካከል መጠራጠርና መቃቃርን የሚፈጥር፣ በህብረተሰቡ ላይ ስጋት የሚፈጥር ሁከትና ብጥብጥ የሚቀሰቅስ ቅስቀሳ ማድረግ የተከለከለ ነው። አንቀጽ 11 የህግ አስከባሪዎችን ስራ ማወግ። የህግ አስከባሪ አካላት የሚሰጡትን ማንኛውንም ትዕዛዝ አለማክበር፣ ስራቸውን ማደናቀፍ፣ ለፍተሻ አለመተባበር ወይም እንዲቆም ሲጠየቅ አለመቆም፣ ኬላዎችን ጥሶ ማለፍ የተከለከለ ነው። በህግ አስከባሪ አካላት ባልደረቦች ላይ ጥቃት መፈጸም ወይም ለመፈጸም መሞከር የተከለከለ ነው። አንቀጽ 12 ያልተፈቀደ አልባሳት መልበስ። የህግ አስከባሪ ኃይሎችን ዩኒፎርም መልበስ፣ ይዞ መገኘት፣ በቤት ማስቀመጥ፣ አሳልፎ መስጠትና መሸጥ ክልክል ነው። አንቀጽ 13
የጦር መሳሪያ ይዞ መግባት ማናቸውም የጦር መሳሪያ ስለት ወይም እሳት የሚያስነሱ ነገሮችን ወደ ገበያ ሃይማኖት ተቋማት ህዝባዊ በዓላት የሚከበሩበት ወይም ወደ ማናቸውም የህዝብ የሚሰበሰብበት ቦታ ይዞ መግባት የተከለከለ ነው። አንቀጽ 14 ትጥቅን በሶስተኛው አንቀጽ 14 ትጥቅን በሶስተኛ ሰው እጅ እንዲገባ ማድረግ ማንኛውም የህግ አስከባሪ አካላት ባልደረባ ወይም ማንኛውም ህጋዊ ትጥቅ ያለው ሰው ትጥቁን በማንኛውም ሁኔታ በሶስተኛ ሰው እጅ እንዲገባ ማድረግ ክልክል ነው። አንቀጽ 15 መቻቻልና አንድነትን የሚጎዳ ተግባር መፈጸም ማንነትን ወይም ዘርን መሰረት ያደረገ ማንኛውም አይነት ጥቃት መፈጸም ወይም ጥቃት እንዲፈጸም የሚያነሳሳ ንግግር መናገር የተከለከለ ነው። አንቀጽ 16 የሀገር ሁሉ ሉዓላዊነት ደህንነት ገመንግስታዊ ስርዓት የሚጎዳ ተግባር መፈጸም ማንኛውም ሰው ከውጭ መንግስታዊም ሆነ ከውጭ መንግስታዊ ያልሆኑ ድርጅቶች ጋር የሀገር ሉዓላዊነት ደህንነትና ገመንግስታዊ ስርዓቱን ሊጎዳ የሚችል ግንኙነት የመልእክት ልውውጥ ማድረግ የተከለከለ ነው። ማንኛውም የፖለቲካ ፓርቲ የሀገር ሉዓላዊነት ደህንነትና ገመንግስታዊ ስርዓቱን የሚጎዳ ማናቸውም ጋዜጣዊ መግለጫ ለሀገር ውስጥም ሆነ ለውጭ ሚዲያዎች መስጠት ክልክል ነው። አንቀጽ 17 ያልተፈቀደ ቦታ መገኘት ከስደተኛ ካምፕ አግባብ ካለው አካል ከመስጠት ፈቃድ ውጪ መውጣት ወይም ጋይ ቪዛ ሳይኖረው ወደ ሀገር ውስጥ መግባት የተከለከለ ነው። አንቀጽ 18 ያለ ፈቃድ ስለሚደረግ የዲፕሎማቶች እንቅስቃሴ የኮማንድ ፖስቱ ቅናና ፈቃድ ሳያገኙ ዲፕሎማቶች ለራሳቸው ደህንነት ጥበቃ ሲባል ከአዲስ አበባ 40 ኪሎ ሜትር ራዲየስ ውጭ መንቀሳቀስ የተከለከለ ነው። አንቀጽ 19 የህግ አስከባሪ አካላት ግዳጅ ላይ ስለመገኘት ማንኛውም የህግ አስከባሪ አካል ባልደረባ የአስቸኳይ ጊዜ አዋጁ ተፈጻሚ በሚሆንበት ጊዜ ከስራ መልቀቅ ወይም አስገዳጅ ሁኔታ ካልተፈጠረ በስተቀር የአመት ረፍት ፈቃድ መውሰድ ክልክል ነው። አንቀጽ 20 የህዝብን ሰላምና ጸጥታ ለማደፍረስ ድጋፍ ማድረግ በዚህ መመሪያ የተከለከሉ ተግባራትን በመተላለፍ ህገወጥ ድርጊት የሚፈጽሙ ሰዎችን በገንዘብና በቁሳቁስ ወይም በማናቸውም ሌላ መንገድ መደገፍ እንዲሁም ከለላ መስጠት በደለያ መስጠት ማበረታታት የተከለከለ ነው። በተወሰኑ የሀገሪቱ አካባቢዎች እንዳይፈጸሙ የተከለከሉ ተግባራት ከላይ በንዑስ ክፍል አንድ የተደነገገው እንድጠበቀ ሆኖ ከአንቀጽ 21 እስከ 24 ተዘረዘሩት ክልከላዎች ኮማንድ ፖስቱ እየወሰነ ይፋ በሚያደርጋቸው ቦታዎች ወይም አካባቢዎች ላይ ተፈጻሚ ይሆናሉ። አንቀጽ 21 የጦር መሳሪያ ይዞ መንቀሳቀስ ማናቸውም የጦር መሳሪያ ስለት ወይም እሳት የሚያስነሱ ነገሮችን ከግቢውና ይዞታ ውጪ ይዞ መንቀሳቀስ የተከለከለ ነው። አንቀጽ 22 በልማት አውታሮችና መሰረተ ልማቶች ላይ የሚሰነዘር ጥቃት የኢኮኖሚ አውታሮች መሰረተ ልማትና ኢንቨስትመንት ተቋማት የእርሻ ልማቶች በፋብሪካዎችና በመሰረተ ልማት ተቋማት አካባቢ ከቀኑ 12 ሰዓት በኋላ እስከ ንጋት 12 ሰዓት ድረስ ከተፈቀደለት ሰራተኛ በስተቀር ማንኛውም ሌላ ሰው መንቀሳቀስ የተከለከለ ነው። ከላይ በተመለከቱት ቦታዎች የሰዓት ላፊውን ተላልፎ በተገኘ ማንኛውም ሰው ላይ የጥበቃ ወይንም የህግ አስከባሪ አካላት አስፈላጊ እርምጃ እንዲወስዱ ስልጣን ተሰጥቷቸዋል። አንቀጽ 23 ስለ ሰዓት ላፊ ማናቸውም ሰው በኮማንድ ፖስቱ ሳኔ ሰዓት ላፊ በይፋ በሚገለጽበት ቦታና ጊዜ የሰዓት ላፊ ክልከላን በመተላለፍ ከቦታ ቦታ መንቀሳቀስ አይፈቀድም። አንቀጽ 24 ሁከትን ለማስቆምና አደጋን ለመከላከል የሚደረግን እንቅስቃሴ ማወቅ ሰላምና ጸጥታ ሊያደፍርሱ ይችላሉ ተብለው የሚጠረጠሩ ሰዎች ወይም ቡድኖችን ወይም ለጉዳት ተጋላጭ ናቸው ተብለው የሚገመቱ ሰዎች ወይም ቡድኖች ወደ ተወሰነ አካባቢ ወይም ህንጻ እንዳይገቡ ወይም በተፈቀደላቸው አንድ የተወሰነ አካባቢ ብቻ እንዲቆዩ የተሰጠውን ትዕዛዝ መተላለፍ ክልክል ነው። ለአካባቢው ደህንነት አስፈላጊ መሆኑ ታምኖበት ወደ ተዘጋ መንገድ ማንም ሰው እንዳይገባ ኮማንድ ፖስቱ የሰጠውን እግድ ወይም ክልከላ መተላለፍ ክልክል ነው። መረጃ የመስጠትና የማሳወቅ
ግዴታ። አንቀጽ 25 የተከራይ መረጃ የመያዝና የመስጠት ግዴታ። ማንኛውም ቤት፣ ቦታ፣ ክፍል ወይም ተሽከርካሪ ወይም ተመሳሳይ መገልገያ አከራይ የሆነ ሰው የተከራዩን ማንነትን በዝርዝርና በጽሑፍ የመያዝና በአቅራቢያው ላለ ፖሊስ ጣቢያ በ24 ሰዓት ውስጥ የማሳወቅ ግዴታ አለበት። በተጨማሪም የውጭ ሀገር ዜጋን ያከራየን ሆነ የፓስፖርቱን ኮፒና የክራይን ውል በአቅራቢያው ላለ ፖሊስ ጣቢያ የማሳወቅ ግዴታ አለበት። አንቀጽ 26 መረጃ የመስጠት ግዴታ። የህዝብ ሰላምና ጸጥታ ለማስጠበቅ ሲባል ማንኛውም ተቋም መረጃ እንዲሰጥ በየደረጃው ባለ ህግ አስከባሪ አካል ሲጠየቅ የመስጠትና የመተባበር ግዴታ አለበት። የተከለከሉ ተግባራት ተፈጽሞ ሲገኝ ስለሚወሰዱ የአስቸኳይ ጊዜ እርምጃዎች። አንቀጽ 27 እርምጃ ለመውሰድ ስልጣን ስላለው ሰው። ከላይ በክፍል 1 ከአንቀጽ 1 እስከ 24 የተመለከቱት የተከለከሉ ተግባራትን ፈጽሞ በተገኙ ሰዎችና ድርጅቶች ላይ የህግ አስከባሪዎችና ባልደረቦቻቸው በአዋጁና በዚህ መመሪያ የተዘረዘሩ የሚከተሉትን የአስቸኳይ ጊዜ እርምጃዎችን ሊወስዱ ይችላሉ። አንቀጽ 28 ክልከላዎች ሲጣሱ ስለሚወሰዱ እርምጃዎች። ከላይ በክፍል 1 የተመለከቱ ክልከላዎችን ተላልፈው በተገኙ ማንኛውንም ሰው ላይ የህግ አስከባሪዎች ያለ ፍርድ ቤት ትዕዛዝ በቁጥጥር ስር ማዋል፣ አዋጁ ተፈጻሚነቱን እስከሚያበቃበት ጊዜ ድረስ ከኮማንድ ፖስቱ በሚወሰነው ቦታ እንዲቆይ ማድረግ፣ ተገቢውን የታድሶ ትምህርት በመስጠት የሚለቀቀውን እንዲለቀቅ ወደ ፍርድ ቤት የሚቀርበውን ደግሞ እንዲቀርብ ማድረግ፣ ያለ ፍርድ ቤት ትዕዛዝ በማናቸውም ሰዓት ብርበራ ለማድረግ የአካባቢውን ህዝብና ፖሊስ በማሳተፍ ማንኛውንም ወንጀል ተፈጸመበት ወይም ሊፈጸምበት የሚችል ንብረት መያዝ ወይም ንብረቱ ባለበት እንዲጠበቅ ማድረግ፣ በማንኛውም ሬዲዮ፣ ቴሌቪዥን፣ ጽሑፍ፣ ምስል፣ ፎቶግራፍ፣ ቲያትርና ፊልም የሚተላለፉ መልእክቶችን መቆጣጠርና መገደብ፣ የተዘረፉ ንብረቶችን ያለ ፍርድ ቤት ትዕዛዝ በመፈተሽ ለባለቤቶቹ እንዲመለስ ማድረግ፣ በትምህርት ተቋማት ሁከትና ረብሻ ተሳትፎ በሚያደርጉ ተማሪዎችና ሰራተኞች ላይ ህጋዊ እርምት መውሰድ፣ አስተዳደራዊ እርምጃ እንዲወሰድ ለተቋማቱ ትዕዛዝ መስጠት፣ ማንኛውም የህዝብን ሰላምና ጸጥታ ሊያደፍርሱ ይችላሉ ወይም ለጉዳት ተጋላጭ ይሆናሉ ተብሎ የሚጠረጠሩና የሚታሰቡ ሰዎችን ወይም ቡድኖችን ወደ ተወሰነ አካባቢ እንዳይገቡ፣ እንዳይገኙ ወይም በተወሰነ አካባቢ ብቻ እንዲቆይ ማድረግና አግባብነት ያላቸው እርምጃዎች መውሰድ ይችላል። አንቀጽ 29 ራስን ለመከላከል በህግ አስከባሪዎች ስለሚወሰድ እርምጃ። ህግ አስከባሪዎችና በድርጅቶች ጥበቃ ስራ ላይ የተሰማሩ ሰዎች ከላይ የተመለከቱትን ክልከላዎች እንዲሁም የአስቸኳይ ጊዜ አዋጁን ለማስፈጸም በሚያደርጉት እንቅስቃሴ በጦር መሳሪያ ወይም በስለትና ህይወታቸውንና ንብረታቸውን አደጋ ላይ የሚጥል ጥቃት በተሰነዘረባቸው ጊዜ ራሳቸውን ለመከላከል የሚያስችላቸው እርምጃዎች ሊወስዱ ይችላሉ። አንቀጽ 30 በትምህርት ተቋማት የመግባት ስልጣን። በትምህርት ቤቶች፣ በዩኒቨርሲቲዎችና በሌሎች የከፍተኛ ትምህርት ተቋማት ውስጥ አድማ የሚያደርጉ ሰዎችን ለመያዝና ችግሩን ለማስቆም የህግ አስከባሪ አካላት በእነዚህ ተቋማት ውስጥ በመግባት አስፈላጊውን እርምጃ ለመውሰድ ይችላሉ። እንዲሁም በሌሎች የግልና የመንግስት ተቋማት ውስጥ አድማ የሚያደርጉ ሰዎችን ለመያዝና ሰላምና ጸጥታ ለማድረግ ወይም ለማረጋገጥ የህግ አስከባሪ አካላት ባልደረቦች በእነዚህ ተቋማት ውስጥ ለመግባት እንዲሁም አስፈላጊ ከሆነ ለመቆየት ይችላሉ። ታድሶና ፍርድ ቤት ስለማቅረብ። አንቀጽ 31 በህግ መሰረት በኮማንድ ፖስቱ የሚደረጉ የታድሶ እርምጃዎች። ለፍርድ መቅረብ ያለበትን ፍርድ ቤት እንዲቀርብ ያደርጋል። ባለፈው አንድ ዓመት ውስጥ በተፈጸሙ ሁከትና የብጥብጥ እንቅስቃሴዎች ላይ በቡድን ወይም በግል የተሳተፈና የጦር መሳሪያ ወይም ማንኛውንም የግልም ሆነ የመንግስት ንብረት የዘረፈና በአቅራቢያው ለሚገኝ የህግ አስከባሪ ኃይል የዘረፈውን መሳሪያና ንብረት ይህ መመሪያ ከወጣ ጊዜ ጀምሮ በአስር ቀናት ውስጥ በአቅራቢያው ላለ ፖሊስ ጣቢያ የመለሰና እጁን የሰጠ ሰው፣ ከዚህ በፊት ለህገወጥ ተግባራት የገንዘብና ቁሳቁስ ድጋፍ ያደረገና ይህ መመሪያ በወጣ በአስር ቀናት ውስጥ ለፖሊስ ጣቢያ እጁን የሰጠ ሰው፣ ወረቀት በመበተን አድማ በማድረግ የተሳተፈ ያነሳሳ ሰው ይህ መመሪያ በወጣ 10 ቀናት ውስጥ ለፖሊስ ጣቢያ እጁን የሰጠ ሰው የገደለ
ማንኛውንም ንብረት ያቃጠለ ማንኛውንም ወንጀል የፈጸመ ይህ መመሪያ ከወጣበት ጊዜ ጀምሮ በአስር ቀናት ውስጥ ለፖሊስ ጣቢያ እጁን የሰጠ ሰው እንደ የወንጀል ተሳትፎ ቀላልና ከባድነት ዋና ፈጻሚና አባሪ ተባባሪ መሆኑ ታይቶ በኮማንድ ፖስቱ የታድሶ ትምህርት ሰጥቶት እንዲለቀቅ ይደረጋል። አዲስ አበባ ጥቅምት 5 ቀን 2009 ዓ.ም የአስቸኳይ ጊዜ አዋጅ